በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ። አንድ አምላክ በሆነ በአብ በወልድ ወመንፈስ ቅዱስ ስም ነሐሴ 21 በዚች ቀን አምላክን በስጋ የወለደች የእመቤታችን ድንግል ማርያም የበዓሏ መታሰቢያ ነው። እርሷ ስለ እኛ ሁልጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። የሕይወትና የድህነት ወደብ ትሆንን ዘንድ እርሷን እናቱን ስለሰጠን በረከቷን በሁላችን የክርስቲያን ወገኖች ላይ ይደር ለዘላለሙ አሜን። አርኬ ሰላም ለኪ ለዘ እምኒኪ ወፃ ዘያድህን እግዚ እንስሳ ወሰብአ በቁስለ ኃጢአት ስጋ አመ በውሆ ወፅያ ይረከብኩ ማርያም እንበለኪ አሐደ ባቋ እመ ይገበር ኪሊተ ሐዲሰ መልክአም። በዚችም ቀን ቅድስት ሄራኒ የስሟ ትርጓሜ ሰላም ፍቅር የሆነ ለንጉሥ ሉኪያኖስ ልጁ ምስክር ሁና ሞተች። እርሱም አባቷ ያማረ አዳራሽን ሰራላት። መስኮቶቹንም 8 አደረገ። ቅጽሩንም በዙሪያው 12 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳህኖችና ጽዋዎችንም አዘጋጀላት። የሚያስተምራትም አንድ ሽማግሌ ሰው አደረገላት። ከዚህም በኋላ በዚያች አዳራሽ ውስጥ አኖራት። የሚያገለግሏትም 3 አገልጋዮችን በእርሷ ዘንድ አድርጎ ደጃፎችን በላይዋ ዘጋ። መምህሯም በውጭ ሆኖ ያስተምራታል። እድሜዋም 7 ዓመት ሆናትና ያን ጊዜ ራእይን አየች። በማዕዷ ላይ ርግብ ስትቀመጥ በአፏም የወይራ ቅጠል አለ። በማዕዱም ላይ አኖረችው። ሁለተኛም ንስር መጣ፣ ከእርሱ ጋር አኪል አለ። በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱ ጋር ከይሲ አለ። በማዕዱ ላይም አኖረው። ደነገጠችም፣ ለመምህሯም ነገረችው። እርሱም እንዲህ ብሎ ተረጎመላት፣ ርግብ የሕግ ምልክት ናት፣ የዘይቱም ቅጠል የክርስትና ጥምቀት ናት፣ ንስርም ድል አድራጊነት ነው፣ አኪልም ለሰማዕታት የሚሰጥ ክብራቸው ነው፣ ቁራ የንጉሥ ምሳሌ ነው፣ ከይሲውም መከራ ነው። አንቺም የክብር ባለቤት በሆነ ክርስቶስ ስለ ስሙ ትጋደይ ዘንድ አለሽ አላት። ከዚህም በኋላ ይጎበኛት ዘንድ በአባቷ ወደ እርሷ መጣና ልጄ ሆይ ከመንግስት ታላላቆች ለአንዱ ላጋባሽ እኔ እሻለሁ አላት። እርሷ ግን ከልቡና እስተምመክር 3 ቀኖችን አባቴ ሆይ ታገሰኝ ብላ ልመለሰችለት። አባቷም በሄደ ጊዜ በጣዖታቱ መሰዊያ ፊት ተነስታ ቆመችና ስለ ጋብቻ የሚሆነውን ይገልጡላት ዘንድ ለመነቻቸው። እነርሱም ምን ከቶ አልመለሱላትም። ከዚህም በኋላ አይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ያን ጊዜ የእግዚአብሔር መልአክ መጥቶ እንዲህ አላት፣ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ ወደዚች ሀገር ይመጣል። እርሱም የክርስትና ጥምቀትን ያጠምቅሻል። በማግስቱም ያ ሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። በ3ኛውም ቀን እንደ ቀጠረቻቸው አባቷና እናቷ መጡ። እርሷም እንዲህ አለቻቸው፣ እኔ ሰማይና ምድርን በፈጠረ በሕያው እግዚአብሔር ልጅ በጌታ ኢየሱስ ክርስቶስ የማምን ክርስቲያን ነኝ። አባቷም ሰምቶ በእርሷ ላይ ተቆጣ። ወደ ከተማው መካከልም አውጥተው በጎዳና ላይ እንዲጥሏትና በፈረሶች እግር እንዲያስረግጧት አዘዘ። ወታደሮቹም ንጉሥ አባቷ እንዳዘዘ አደረጉባት፣ ግን ምንም ክፉ ነገር ከቶ አልደረሰባት። ይህንንም ድንቅ ስራ አባቷና እናቷ ባዩ ጊዜ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አመኑ። መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሄደው በውስጡ ተቀመጡ። በጎረቤታቸው ላይ ያለ ንጉስም ዜናቸውን በሰማ ጊዜ ወደ እርሳቸው መጥቶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱም አልፈለጉም። እርሱም መንግስታቸውን የያዘ ቅድስት ሄራኒንም ይዞ አሰቃያት። ከዚያም አለበሶችን፣ እባቦችን በላይዋ ሰደደ፣ ምንም አልቀረቧትም። ሁለተኛም በመጋዝ መገዛት፣ በአንገቷም ውስጥ ታላቅ ደንጊ አስሮ ከባህር ጣላት። የክብር ባለቤት ጌታችንም ከዚህ ሁሉ አድኖ ያለ ጥፋት በጤና አስነሳት። ከዚህም በኋላ እርሷን ያጠመቀ ሐዋርያን አባቷ ጠርቶ ከቤተሰቦቹ ሁሉ ጋር ተጠመቀ። ቁጥራቸውም 300 ሆነ። ከዘመዶቹና ከሀገር ሰዎችም ብዙዎች ተጠመቁ። ከዚህም በኋላ ከሀዲው ንጉስ ኑማሪያኖስ የቅድስት ሄራኒን ዜናዋን ሰማ። ወደ እርሱም አስቀርቦ ቀላኒካ ወደሚባል ሀገር ወሰዳት። በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የነሐስ በርሚል ውስጥ ዘጋባት። የክብር ባለቤት ጌታችንም ያንን በሬ ሰብሮ ቅድስት ሄራኒን ያለ ጥፋት በጤና ወጣት። ከዚህም በኋላ ኑማሪያኖስ ሙቶ በእርሱ ፋንታ ሳፎር መገሰ። እርሱም የቅዱስ ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ውስጥ ባለ ታላቅ ጦር ወጋትና ነፍሷን አሳለፈች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ከሞት አስነሳት። ንጉሥ ሳፎርም ባየ ጊዜ እጅግ አደነቀ፣ ሰገደላትም። በጌታችን ኢየሱስም አመነ። ከእርሱም ጋራ ከሀገር ሰዎች ብዙ ወገኖች አመኑ። ቁጥራቸውም 31,000 ሆነ። ከዚህም በኋላ በዚያች አዳራሽ ውስጥ አባቷና እናቷ አረፉ። እርሷን ግን አምላካዊት ኃይል ተሸከመቻት። ወደ ኤፌሶን ሀገርም አድርሳት በዚያ ታላላቅ የሆኑ ድንቆች ተአምራቶችን አደረገች። በፋርስ ነገስታት፣ በመቄዶንያ፣ በቀላኒካና በቁስጥንጥንያ ነገስታት ፊት በጌታችን ኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች። የድልና የሰማዕትነት አክሊልንም ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። አርኬ ሰላም ለሄራኒ ከመትርጓሜሁ ለስማ ምስጢረ ጥምቀት ዘርእየት አምሳለ ዕፀ ዘይት በንዋማ ሶበነጸሩ ኪያሃ በንጽና ሃይማኖት ቀዩማ
ወሶበ ኢከህረ ሙቃሄ ወግረ ፈረስ ያህምማ አሰረ ዚያሃ ተለው አቡሃ ወእማ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ዘአቅረብኩ ማኅሌተ ዘክሪ አላፈ ምልዕተ ተጸመድኩ ዘልፈ ለላለ ብብተው ከዘንዲሴ መጽሐፍን ተርሰይ ከዚሁ ጸሪቀ መለት ወኩፈ ብሉን ዘነዲሴ መጽሐፍን ተርሰይ ከዚሁ ጸሪቀ መለት ወኩፈ ምላው ብሉን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ጻድቃን ገናግላሪ መነኮሳት ኢራን ባርኩ ባርኩ ጓይዛቲ መካነ እስካረጋ ይልሂ ቆንኡስ ህፃን ለጻፎ ክርታሶ ለዛጻፎ እንዘ ደረስ ለዛንቦ ለዝተርጎ ለሳን አዲስ ለሰማ ቃሉ በዝነ መንፈስ በጸሎተ ማርያም አራቂ ተኩሉም ባስውር ይማረን ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን ረድኤት በረከታቸው ይደርብን። ሰላም ያሳድረን አምላካችን። ሰላም ያውለን። ሰላም ያውለን። ሰላም ያሳድረን። በቸርነት ጠብቆ ለመንግስቱ እንዲያበቃን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስስርልን ዘለ ዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።